የብሔራዊ መልቀቂያ ፈተና በአገራችን በቅርቡ መጠናቀቁ ይታወቃል። ከሱም ጋር ተያይዞ ኩረጃን ለመቆጣጠር ኢንተርኔትና መልእክት መላኪያ መዘጋቱ ይታወሳል። ያም ሆኖ በግል ህይወትም ይሁን በስራ ላይ አሉታዊ ተጽዕኖ ነበረው። ኩረጃ ተፈርቶ በየሚዲያው አትኮርጁ ከሚሉ ማስተዋቂያዎች አልፎ በአገር ደረጃ ኢንተርኔትን እስከመዝጋት መድረሳችን ያሳስባል። ያሳስባል ብቻም ሳይሆን ተማሪዎች ለፈተና ያላቸው አመለካከት ምንድነው? ፈተናን እንደ ውቀት መለኪያይቶ ለውቀት ከመስራት ይልቅ ኮርጆ ነጥቡን ለማግኘት የሚገፋፋቸውስ ምንድነው? እኛስ እንደ ማህበረሰብ ለዚህ ክስተት አስተዋጽኦአችን ምንድነው የሚሉትን ጥያቄዎች እንድንጠይቅ ያስገድዳል። ዶክተር ታምሬ እንኳን ደህና መጣህ። እንኳን ደህና ቆያችሁ። የፈተና ወቅት ነው ሲባል አሁን በአገራችን ብሔራዊ ክራይሲስ ሆኗል። ብሔራዊ አጀንዳ ሳይሆን ብሔራዊ ክራይሲስ ችግር የሆነ ወላጅ ይጨነቃል፣ ተማሪ ይጨነቃል አይደል? ከዛ አልፎ ተርፎ ደግሞ አሁን አገር በጠቅላላ ይጨነቃል። እና ምን ያደረሰን እዚህ ቦታ? አሁን አንቺ ያልሽው ይሄ ብሔራዊ አጀንዳ ሳይሆን ብሔራዊ ጭንቀት ነው ያልሽው። አዎ ብሔራዊ ጭንቀት። በአሁኑ ሰዓት እንደሚባለው የአገሪቱ ምናልባት ከአንድ አራተኛ እስከ አንድ ሶስተኛ አካባቢ ሰው ትምህርት ላይ ነው ያለው። ይሄ በራሱ አንድም ያሳየው ትልቅ ነገር መሆኑን ወደ ብሔራዊ ለማለት ራሱ ወደሚያስደፍር ነገር ወደሚያመጣ ይመስለኛል። ቁጥሩ በአንድ በኩል ቁጥሩ ተስፋ ይሰጥሻል፣ ምክንያቱም ይሄ ሁሉ ሰው መማሩ ተስፋ ይሰጥሻል። በሌላ በኩል ግን ፈተና ከጭንቀት ጋር ምክንያቱም ልጅ ተማሪዎቹ ከወላጆቹ ጋር ቆይ ያዛል። ስለዚህ በትክክል ነዛን ሶስተኛ ወላጆቹ ዘመዶቹን ሲጨምር አገሪቱ ነው የምትሆነው። ለምንድን ነው ወደዚህ የመጣንበት ስንል እኔ ምናልባት ያው ብዙ ያጠናሁበት ነገር አይደለም፣ ግን ከ20 ምናምን አመት በፊት ብንወስድ በተለይ ዩኒቨርሲቲ ለመግባት በጣም ጥቂት ተማሪ ነው የ12ኛ ክፍል አልፈው እና ያ ሁሉ ይወድቃል። በሌላ አማራጭም አልነበራቸውም እስከማስታውስ ድረስ። ዩኒቨርሲቲ ተገባ የት ይደርሳል የተባለ ልጅ እንደገና ከዩኒቨርሲቲ ተባሮ ይታያል፣ ይባረራል። እና ያ ምናልባት ለአሁኑ እንጂ በአሁኑ ሰዓት ያለው ተጨባጭ ሁኔታ በምትመለከችበት ሰዓት የመውደቅ ነገር አይደለም። በሀገሪቱ አጠቃላይ የምትመለከችው አሁን ለምሳሌ 12ኛ ክፍል አካባቢ ከ10ኛ ወደ ፕሬፓራቶሪ ተገብቶ ብዙ እንደሚያልፍ ነው በተለይ በፊት። ስለዚህ መሆን አልነበረበትም። ባለፈው እዚህ ተማሪዎች ጋር ብዬ ነበረ። ተማሪዎቹ ከ10ኛ ክፍል እስከ 5ኛ አመት ህግ ተማሪ የነበሩ ናቸው እና ምን ነበር የምንነጋገረው? በአጠቃላይ ስለ ፈተና ወቅቱም የፈተና ስለሆነ በዛ ተነስተን ብዙ ውይይቶች አድርገን ነበረ። በአጠቃላይ ፈተና ሲባል ምንድን ነው ወደ አንጎላችሁ የሚመጣው? ፈተና ሲባል ወዲያውኑ ስትረስ ውስጥ ነው የምንገባው። ማለት ደግሞ አስተማሪው ምን አይነት ፈተና ነው የሚያወጣው? ምን አገኝ ይሆን? ደግሞ ላነብ ነው ወይ? ምን ያህል ስላይድ ነው ወይም ደግሞ ምን ያህል ፔጅ ነው የማነበው? እንደዛ የሚሉ ሀሳቦች አይምሯችን ውስጥ ይመጣሉ። አሁን ላይ ለፈተና ሲባል ግሬድ ነው። ስለዚህ ምን አድርጌ ነው ጥሩ ውጤት ማገኘው? ምን አድርጌ ነው ይሄን ፈተና ማልፈው? እንጂ እውቀቱን ጨብጬ ነው ወይ? ማለት ለሊት አድሬ አስፈላጊውን ነገር ገረፍ ገረፍ አድርጌ አንብቤ ይዤው ለዛ ፈተና ቀርቤ ነው እንጂ እውቀቱ ኖሮኝ ከዛ በኋላ በደንብ አዳብሬው አይደለም። ስለዚህ ስለ እውቀት መሆኑ ይቀርና ስለ ግሬድ ይሆናል ነው? ስለ ግሬድ ይሆናል። እንደ ፐርሰን ወይም እንደ አንድ ተማሪ፣ እኔ እንደ ተማሪ ይህንን ፈተና ለምን እንደምፈተነው ራሴን የጠየቅኩ ነው ወይስ ለእነሱ ነገር? አንዳንዴ ራሳችን ሳንጠይቅ መልስ እንሰጣለን አይደለም? መልስ የምሰጠው ራሴን ጠይቄ ነው ወይስ እነሱ የሚፈልጉትን ነገር ስለሚፈልጉ ነው የሚለውን መጠየቅ ያለብን ይመስለኛል። እስከ አንድ ስትረስ ነገር ልክ ፈተና መጣ፣ ጭንቀት፣ ከዛ በኋላ አለፈ፣ እሺ ኡፍ በቃ ረጋ እንላለን፣ ብዙም አናጠናም። ልክ ፈተና ሲመጣ እንደገናም ጭንቀት አለ። ኤንድለስ ሳይክል ነው የሚሆነው እና እሱን ሳይክል ብሬክ ለማድረግ ግራጁዌት ካረግን በኋላም ዩኒቨርሲቲም ከገባን በኋላም ይቀጥላል። አንድ ያልተነሳ የሚመስለኝ ነገር ስለ ፈተና ከሚለው ነገር ጋር አብሮ የተያዘ የፋሚሊና የሶሳይታል ቫልዩ አለ። ቤተሰብ እንዴት ነው ወደቅ አለፍክ
علفك جوبز ليج جوبز ليج بلو عبرو appreciation علو ودك كميلوك ألقا عبرو بتأم يستطلع نيجاتيف يون إمباكتو تشالوت بيت سبيني في تندينا ساني ألف لكم سوسايتي هي اللي جاكم دد منون دلني ما ألف لكم سلزي عبرو تميز ونيجاتيف كونوتيشن بتأم كبار سلونا من هال عندما يستطلع يوت باتريك أول مثالي نسفتن كود ساعات أقول بتأم نبر يدنقت كت مالتنا ممكن أنتم بقى أوي بقى موت شرطة إنس مي بالو إنس situation وسني جبهودي ማትሪክ ወደኩ ማለት ማትሪክ ወደኩ ህይወት ይተበላሸ ነው ሊትራሊ ማለት ነው ብዙ ጊዜ አሁን ይሆነ ያለው ትሬንዱ ይሆነ ያለው where is his golden order ያልን ነው እየተማርን ያለ ነው where is his golden order ያስተማራችንን golden order ነው ፈልገን ፈተና ላይ መምንጽፋጃችን golden አሁን ለምሳሌ አስተማሪው አንቺ እኛ አሁን ሎ ስኩል እኔ አሁን ሎ እንደ ሎ ስኩል ተማሪ ኦፕን ቡክ ፈተናዎች አሉ ኦፕን ቡክ ፈተና ግን ዓለም ላይ ያለው መጻፍ ይዘሽት መጪ ይሆነሽ golden order ትኖራለሽ ያሰውዬ ኮንሰፕትሽ ተመሳሳይ ሊሆን ይችላል ግን አንዳንዴ ምን እንደምን ታቀ አስተማሮቻችን አንዳንዴ የሚሆነው ነገር አውት ኦፍ ቦክስ እንድታስብ ያርለም እኔ እንደዚህ ብዬ ካለው ሰው ፈተና ላይ ደግሞ እንደዚህ ብለጻፍልኝ ነው ስለዚህ ያቺን ጎልደን ኦርድ just explicitly እንትን ካላደረክሻት ደስ አይላቸው ማርክሽ ላይ ማተር ያደርጋል አሁን ማርክሽ ላይ ይታያል ማርክ ላይ ማተር ያደርጋል where is my golden ord ታብሎ ማተር ላይ ያደርግ ይችላል እዛ ትምርት ቤት NYU አቡ ዳቢ ውስጥ ስማሪ የተፈጠረው ነገር ማለት ነው አስተማሪው ፈተና የመጨረሻችሁ ፈተና ኦፕን ቡክ ነው አለን ለምንድን ነው ግን ሁሉም ነገር ለምንድን ነው የተፈጠረው ወይም ኬት ነው የተነሳው የሚለው ነው ፈተናው ጥያቄው የሚጠይቀው ስለዚህ እንድታስቢ ነው ሞር የሚያደርግ የሆነው ነገር ለምን ሆነ የሚል ነው እንጂ ምንድን ነው የሆነው ያሁኑ ትውልድ ተበላሸ ምናምን እና ያሁኑ ትውልድ አካል ነኝ ከአንድ ትውልድ ገና ከትሪክ ከወጣ በኋላ ስልጣን ይዛል ብዙ ነገር ይሰራል እና ሀገርን ይለውጣል ሀገርን ሊያበላሽም ይችላል እና አንድ ታደግኛ የዚህ ትውልድ ተማሪዎች አው እነ ለመናገር ኩረጃ በስቷል እንትን ሶሳይቲ ውስጥ የሚሰጠው ፕሮፋይል ላለፈ ተማሪ ስትሬቲ ላመጣ ተማሪ ከፍ ይላል ትምርት ካለ ትምርት የሁላ ነገር አለ ግን እኛ እንደ ተማሪዎች ምን እናደርጋለን አላ ችግር አይደለንም ተማሪዎች አይደለንም የመፍቴው አካል ነን ትፍታችን እንደምንልና የመፍቴው አካል ነን እና እኛ ተማሪዎችን ኤክስክሉድ ማድረግ የለብንም እንደዚህ አይነት ነገሮች እንትን ለመፍቴ ለማበጀት ስንፈልግ ተማሪዎችም ኤግዛሚኔሽን ኤጀንሲ ሲኬድም ተማሪዎች ኢንፑት መኖር አለበት ለምን ተማሪዎች ናቸው ህይወታቸው የሚወሰነው የኛ ህይወት ነው ሁሉም ሰው ግን የራሳቸውን አስተሳሰብ እኛ ላይ ፕሮጀክት ያረገ እኛ ተማሪዎች ምንድነው ምን ነው የሚለው ነገር መኖር አለበት ፈተና ብለው ማለት መውደቅ ማለት ነው ህይወት መበላሸት ማለት ነው እንደ ጊዜያዊ የውቀት ምዘና ሳይሆን የሚያዩት የህይወታቸው ክር የተንጠለጠለው በዛ ላይ በቃ ህይወትሽ ቆመ እንደማለት ነው ህይወትሽ ተበላሸ እንደማለት ነው በሰፈር እንኳን የከሌ ልጅ ዩኒቨርሲቲ ገባ ብሎም ሁሉ ሰው ያቃል የከሌ ልጅ ወደቀ ብሎም ሁሉ ሰው ያቃል ስለዚህ ራሱ በትምርት ቤታቸውና በትምርት ስርዓቱ ላይ ባስተማሪዎቻቸው ላይ ሊጥሉን ነው የሚል ነገር ነው ይዘው የሚመጡት እንጂ ሊመዝኑን ነው የሚል ነገር ይዘው አይመጡ ይሄን ነው ዝውጣው አዎ ልክ ነው በእርግጥ ፈተና ያው ከመውደቅና ከማለፍ ጋር የተያዘ ነው በዛ ዙሪያ ላይ በእርግጥ እሱ ስተት ይመስለኛል በተለይ በአሁኑ ሰዓት ተማሪዎች ተፈትነው ከሚወድቁትና ከሚያልፉት ቢባል በጣም ጥቂት ይመስለኛል የሚወድቁት አሁን ያገሪቱ ከምትያው የትምርት ጥራትም ጋር ተያይዞ የሚወድቀው ትንሽ ይመስለኛል አሁን ችግሩ ስራም ይዘው ነው ጥቂት የሆነ ያለው እንጂ የሚወድቀው አይደለም ብዙ አሁን ግን ምንድነው አሁን ዋናው ነጥብ ይሄ የሞትና የህይወት የሞት ሽረት ነገር አድርጎ የመውሰዱ ጉዳይ ስተት ይመስለኛል ግን እንደዛ ነው የሚያስቡት እነሱ እንደዛ ካሰቡ ደግሞ እዛ ኢንቫይሮንመንት ውስጥ ያን ስሜት የሚፈጥር ነገር አለ ማለት ነው አስተሳሰብ አይደል ማይንድሴት አመለካከት አለ ማለት ነው ልክ ነው አዎ ያ አስተሳሰብ ያው መነሻው ምናልባት በትክክል ማስቀመጥ ቢከብድም እዛው ትምህርት ቤት ውስጥ የሚፈጠረው ነገር ካስተማሪዎችም የመፈተን ዘዴ በነገሽ ላይ በመውደቅ ዙሪያ ላይ ብዙ ነገሮች ብዙ ፋክተሮች አሉ ብዙ ምክንያቶች አሉ ከዛው ውስጥ አንዱ ያስተማሪው ባህሪ ሊሆን ይችላል አስተማሪው ፈተናውን በሚፈትንበት ሰዓት ልጆቹን ቻሌንጅ ለማድረግ ነው እንጂ ልጆቹ ማወቃቸውን ለማየት
أي مسل باندان ممران مي درجو إندجنا بتماروش براساتشو فتنا مودك مالت ياندن سو كلنم نجر تدرجوي وصلان بقولم نجر مودك عون عند سو كوبه مرت بيودك بتلاقي زرف سكتة ماريو جلاد بعلم درجة تلك سمي الله شو سوتش قد ديتا إمبرستي ديكري الله شو ويم لايهونو جلادو جن يا نجر ب تماريوش لا يا راسو يا استوى صغير لي مثلي أنا استماريوم ولا جوتشم إندزي دزي مهني نبرة بتجن فتنا تمرت يهوت عند أقلنا تكامينو تبتشيني على الله كذي قاعد من دنا نقدي ميازو ليلا ما مارج على بهبون بنورك بلو لما سام يتمرت سيستم ويوسنال مكنياتهم تمرت بيتو سكبتو بمين مارو بجزي ليلا من شلوتا عندالاتشو بمياك قبت ملكا يمر يفتارات شلوتا innovation experiment يالبت مرتا يمرو هذا اللي جوتشو سلازي بزي بالهون بزي هون اللو بلو راساتشون يمياك قبت سيستم هذا اللم لكنه هون عندو يتمرت سرعتونو ياو يعني يتمرت سرعتو كبزونا قريق قنانيان يتمرت سرعتو بابزانيو هي كالم قاري تيازنو من على باتم يبى فيتو ياهون بدم ببلاقهم يبى فيتو سكيت كقلم وتيتش قريت عزنه يا تنبي علش عندنا زي مش شمد جالش ساترجي شمد جالش ساترجي مارك تاعين جالش بزاو هيوتش بيروت قبلش إن زي هونال نجرجنا هون عن شيء عشان شو ناتشو لاجر دقت بتأمو سينو يتمت وانا وانا صوت متعشو زرفو تشالوت عنده قلم أكاديمي كوجنيتيف من عم يبالو ليلا ودمو هي كلوت يتلاقي شلوتان كتكبر قارم يا جناي ليلا والناسوس تنياو لعلو كدم كان الساشو قارا كاستساس بقار كمل كاكت قارا كسميت قارية تعزو إن بنزينو بابزانيا ومتكفي عشوا نيا قرقن يتدرج على لو تكرت سب راسو عهم سكتة ما يهون على اللم بقى لمو بتشان كنا يتم كلامو براسو لجوتشو من يحل يسبالو ميلون على اللم كلامو يلكالو من يحل مرجاتن يزال بابو عجو نا الناس يعلو تمند النفس اللذي من نسامون المرجع الناس لو صوم نشمد دوالن نفتن وارلن نوتال سلازي ميسب ما برسب يفترن على اللم مالتنا هذا لكنا لكن هون السلعي بزازوري على راسو بالنارة هون من دين نواتك على تمرت سرعاتو يا قاية تيازو من هالبات كتب مكنياتون بتكل ماورات كان لا يهون يجلال قن عند مياسما ما نقر على بابزاني هون تماريو سلما السبع دلم سلا يهاس تماري نقرون شمل دوفة تنا سلما ملسنو بابزاني هون ميتايو نقر قن يا كفل شمل دو وما استعمسو يما ملس نقر تنش دون يزمي قباو هون كمتو الجبت وسجي هيا مست هيا برسنت هكاوينو ليزمي قباو تيايكي وچو مالتنا ليلاو قن يالج ما قنازب مچالو ما السلاسل مچالو كتشقر قار ما يياسو يراسو السون اندي اصاي نبرا فتناو ميت ابقاو ناركوش يا هونو ساعات وينم اتقا لايم ليوني چلال با لرجم زي متانو هي من البات يورد يمت اي مسلينيال ችግሩ ምንድነው ቀላል መንገድ ነው ያቺ ማስተዋወሶ መመለስ ላስተማሪው ለተማሪው ቀላል መንገዶች ናቸው ለመገላገል እና እሱን ይመስለኛል ምናልባት ከዛ ጋር አያይጅ መናገረው ይሄ ከፈተና ጋር የተያያዘ ፈተናው ነው አሁን አንዱ ወደዛ ያመራን ያለ ነው የፈተናው ባህሪ ፈተናው ብዙ ሰው ስለ ምርጫ ፈተና አዎ ስለ ምርጫ ፈተና ብዙ ሰው ያወራል ምርጫ ፈተና መሆኑ ነው ወደዚህ ምክንያቱም ከ40 ከ50 አመት በፊት የ12 ታክ ፍለ ምሳሌ ቢወሰድ የጻፈ ፈተና ነበር ኤሴ ነበር ኤሴ ነበር አው አሁን ከዛ በኋላ ምርጫ በመሆኑ የትምህርት ጥራት ወደቀ የሚሉ ሰዎች አሉ ለአንድ ስርዓት መቀነስ ወይ መውረድ አንድ ብቻ አይደለም የተለያዩ መነሻ ነገሮች አሉት ከዛ ውስጥ ማልቲፕል ቾይስ የራሱን ትንሽ አስተዋጽኦ ሊኖረው ይችላል ግን ስለ ማልቲፕል ቾይስ ማለት ምርጫ ፈተና ማለት ነው በምርጫ ፈተና ጥሩ ችሎታ አይለካም የሚል አስተሳሰብ ስህተት ነው ጥያቄው እንዴት አድርገው ያን ምርጫ ጥያቄ አዘጋጁት አስተማሪዎች የሚለው ነው በምርጫ ጥያቄ ከጥሬ ሀቅ አንስቶ እስከ ማሰብ ጥያቄ መጠየቅ ይቻላል ያው በባለሙያው በሙያው ስላልለውት ነው እስከ ማሰብ ጥያቄ ማ ጭንቅላትሽ ይሄ ነው ትክክል አይደለ ይያወዳደሽ የሐሳቦችን
ሚዛን የምትመዝኝበት አለ በምርጫ ጥያቄ ምናልባት አጋጥሞሽ ከሆነ አሁን የሆነ ሙከራ አለ አሁን የሎው ኤግዚት ኤግዛሚኔሽን በአገሪቱ ውስጥ አሁን የፈተና አለ የተጨረሱ በኋላ አሁን እሱ ተወሰኑ ሙከራ አለ በምርጫ ጥያቄ የጤናማ አካባቢ እየተደረገ በምርጫ ጥያቄ ከፍተኛ የሆነ የውቀት ደረጃ መለኪያ መንገድ አሁን እየተሞከረ ነው እንደዛ ነገር ይቻላል የጽሁፍ ፈተናም እንዲኖር ያልተደረገው ለምንድነው እሱ ልበልሽና ይሄን ልጨርሰውና በምርጫም በራሱ በትክክል ከወጣ አስተማሮች የማውጣት ክህሎት ካዳበሩ በምርጫ በራሱ ጥሩ ነገር መለካት ይቻላል ወደ አንቺ ስመጣልሽ ኤሴይ ለምንድነው ሁለቱም የራሳቸው ደካማ ጎንና ጠንካራ ጎን አላቸው ይሄ ምርጫ ቀድም እንዳልሽው ብዙ ነገር ካሁን ያለፈ ከፍ ያለ ነገር ቢለካም የራሱ ነገሮች ችግሮች አሉት የልጁን የፈጠራ ነገር አያሳይም ምርጫ አዎ እና ሌሎችም ድክመቶች አሉት ወደ ኤሴይ ደግሞ ስትመጪ ኤሴይ አንዱና ትልቁ ድክመቱ ከርማት ጋር የተያያዘ ሰብጀክቲቪቲ ይሄ የአራሚው የግል አስተያየት ይጨመርበታል በማርኩ ላይ ይሄ ራሱ አወዛጋቢነት አለው በዛው ላይ ያራሚዎች ክህሎትና ትልቁ ነገር ጊዜ የመውሰዱ ጉዳይ እንደገና ኤሴይ ለማረም ከፍተኛ ሰው ኃይል አለ ከፍተኛ ገንዘብ አለ ወጪው ከፍተኛ ነው ይሄኛው ግን ከወጪ ጋር በኋላ እንደ ደረያ ከወጪ ጋር ነው የተያዘው ወደዚህ የመምጣት ጉዳይ አስቢው አሁን 1.2 ሚሊዮን ተማሪ ኤሴይ ብታረጊው በስንት አንድ አመትም ላይ በቃ ይችላል ሰፊ የሰው ኃይል አሰማል ቀደም ይያሉስ ቢፈተን አሱማ የክፍል ፈተና እኮ እየተደረገ ያለው እሱ ነው የክፍል ፈተና እኮ እየተደረገ ነው ያለው ኤሴይ አለ እኮ በክፍል ፈተና ችግሩ ምንድነው ያስተማሪዎች ብቃት ምን ይመስላል አስተማሪዎች ከተማሪዎች ጋር መጨቃጨቅ አይፈልጉም ኤሴይ ጥያቄ አውጥተው በርማቱ ላይ ይሄን ትክክል ነው ምናምን ይያሉ ይጨቃጨቃሉ ምክንያቱም ትክክለኛ የሐሳብ ጉዳይ ነው የተወሰነ የግልይታ አለ ያስተማሪው ያ ምርጫ ስታዩ መልሷ ቁልጭ አለች ናት በመልሷ ጥቅጥቅ ያላት አሁን ለምሳሌ ኤሴይ ስትጽፍ አንዱ ነገር የሚሆነው አስተማሪው ያለህን ተማሪዎቹም የነገሩኝ ነቅሳዊ አስተሳሰብ ወይ ደግሞ ክሪቲካል ቲንኪንግ የማይመጣ ያለው ፈተና ስንሰራ እኛ ምን እናስባለን እኛ ይሄን ነገር እንዴት እናየዋለን ብለን አይደለም የምንሰራው እንደውም ከነሱ አዲስ የተማርኩት ወርድ ቃል ጎልደን ወርድ ወይ ደግሞ ያስተማሪው ወርቃማ ቃል ምንድነው ብለን አስተማሪው የሚያስበውን ብለን ለማለፍ ነው ምን ሞክረው ነው ስለዚህ ምን ያጨቃጨቃል አንድ ተማሪ አሁን ውጪ አገር ማለት ነው ስተትና ትክክል የለም ኤሴ ስትጽፍ ያለው ምንድነው ያቀረብከውን ሐሳብ በትክክል ታስደግፋለህ ወይ በትክክል ተከራክረዋል ወይ ነው አይደል? አዎ እንጂ ልክ ወይ ደሞ ስተት አይደለም ሶ ለምን እንደው ጭቅጭቅ ውስጥ የሚገባው በግድ አስተማሪው ያለው ልክ ነው ለማለት ካልሆነ ልክ ነው አዎ እንዳልኩሽ አሁን የዚህ ችግሩ ያው አንዱ ትንሽ ይጠይቃል የአስተማሪውንም አቅም ይጠይቃል ጥያቄዎችን በተለይ ማረሙ ላይ ልጆቹ የሚሰጡትን መልስ ይሄ ትክክል ነው ይሄ ትክክል አይደለም ምክንያቱም ሐሳብ ነው ዝም ብሎ ይሄ ጎልደን ወርድ ምናምን ነገር አይደለም ሐሳብ ነው አስተማሪው ይገመግመው ሐሳብን መገምገም ቀላል ነገር አይደለም እና ከፍተኛ ጭቅጭቅ ያስተማሪው ችሎታ በራስ መተማመን ይጠይቃል ይሄ ደግሞ በአሁን ሰዓት ያው እንደምትገመቸው ምን ያህል አስተማሪ ነው ይሄ ኤሴይ ፈተና አውጥቶ በሐሳቡ በራሱ ተማምኖ ተማሪን አሳምኖ ወይም ከተማሪ ጋር ተጨቃጭቆ ራሱ አቋም ይዝ ምን ያህል ነው ሲስተሙስ ምን ያህል ይደግፈዋል እንደዚህ አይነት ነገር ይሄን ስታስብ ያው ቀድም ያለው ያገራ ይሄ እኮ ታዲያ በአንጻሩ አሁን በየዩኒቨርሲቲዎቻችን ያለውን ችግር ስታየው የማይጠይቅ ማህበረሰብ እየፈጠረን ነው ማለት ነው አይደል ክሪቲካሊ ማስብ በመንጋም ይነዳ አይደል አዎ አዎ እንግዲህ እሱ ምልሽ አሁን ምን መለከተው ያገሪቱ ሁኔታ እኮ አሁን ምን ያው የዛነ ጸብራቅ ነው በርግጥ የትምርት ጥራት ያው ላንድ ሀገር ማህበራዊ ፖለቲካዊ ኢኮኖሚያዊ ሁኔታ የራሱ ትልቅ አሻራ ሚኖረው ይመስለኛል ከዛ አንጻር የራሱ ትምርት አስተዋጽኦ አለው በማህበረ ምክንያቱም ትምርት ቤት ላይ ነው ተዋይተሽ ተባጭተሽ ጠራ ሐሳብ የምትለማመጅበት ሰዓት ነው ያ መቻቻልም የምትለምድበት ቦታ ነው ብዙ ነገር ነው ቀድም እንዳልኩሽ አሁን ከሶስት ዘርፎች አንዱ ቀድም ያልኩሽ እኮ ይሄ ከአቲቲዩድ ጋር አቲቲዩድ በእንግሊዘኛው ያመለካከት አስተሳሰብ ከዛ ጋር ተያይዞ ትልቁ አሁን በአገራችን መከባበር የሚለው የሌላውን ሐሳብ ባትስማሚበት እንኳን እንድታከብሪው ይጠበቃል ያናታይም በአሁን ሰዓት ምክንያቱም ትርት የት ያ ብዙ አይደረግም ስለዚህ ያ ምንም ጥያቄ የለውም በአገር ደረጃ ከፍተኛ ተጽኖ አስተዋጽኦ ያለው ይመስለኛል የትምህርት ሲስተሙ ተማሪውንም እንደ መፍትሄ አያይም
like ማንኛውም አይነት ውሳኔዎች የሚደረጉ ውይይቶች የሚደረጉ በኤዱኬሽን ሲስተሙ ላይ ተማሪውን ምን እናርጋው የሚሉ ናቸው እንጂ ተማሪውንም ማካተው ተማሪውንም እንደመፍትሄ የሚያይ አይነት ኢንቫይሮንመንት አይደለም። እኔ በዚህ ትንሽ ለያለሁኝ። አሁን ለምሳሌ ባለፉት 20-30 አመታት አካባቢ በተለይ 20 አመታት አካባቢ ማለት ይቻላል በአብዛኛው የተማሪውን ድምጽ የመውሰድ ነገር አለ። በዩኒቨርሲቲ ደረጃ አለ። ምናልባት ያ ሙሉ ተቋማዊ መልክ ሆኖ ባለመምጣቱ የራሱ የሆነ ውጤታማ ያለመሆን ነገር አለ። አሁን ማለት ተማሪዎች በአስተማሪዎች እንዲገመግሙ፣ አስተማሪዎች ላይ አስተያየት እንዲሰጡ የተማሪዎች ድምጽ ከዛዛ ላይ አለው አስተዋጽኦ አለው። በተጨባጭ ደረጃ ነው የማየው ነው ይሄን ሁኔታ። ተማሪዎች ነገር አለ፣ የተማሪዎች ሐሳብ አለ። ግን በአገር ደረጃ ደግሞ ያለው አንድ ችግር ምንድነው? ይሄ ሐሳብ ከመንግስት አካባቢው ከተቋማት አካባቢ ለይስሙላ ወይም ለተደረገነት አይነት ነገር ነው እንጂ በትክክል ሐሳብሽ ተመዝኖ ወደ ፖሊሲ ወደ እርምጃ የመወሰድ ነገር በትምህርት አታየው። በትምህርት ቤት ብቻ ሳይሆን በየትኛውም በአገሪቱ ተቋም ያለ በአገሪቱ ተቋማት ያለ ችግር ነው ይሄ። አጠቃላይ ሰው ይናገራል እንጂ የሚመለከተው አካል ያን ሐሳብ ወስዶ ወደፊት የቅድ አካል አድርጎ አይጠቀምም። እና ያ ነው እንጂ ይሄ ባለፉት አመታት እኔ ያየሁት በተለይ ተማሪዎች አሁን እንዳገር የምንመለከተው ችግር የሆነ ችግር ሲያጋጥመን የመጋፈጥ ነገር አንመለከትም። በአብዛኛው ትንሽ ነገር ሲያጋጥመን ትንሽ ችግር ሲያጋጥመን እንቆማለን ወይም ሌላ መንገድ ነው የምንፈልገው። ትክክለኛ መሆናችን ይያወቁ እንኳን ተማሪዎች ምናልባት አሁን በአብዛኛው የሆነ ነገር ሲሞክሩ የሆነ እንቅፋት ሲያጋጥማቸው ሊሸሹ ይችላል። ያ ሲባል ችግር የለም ማለት አይደለም። ግን ከበፊቱ አንጻር ትምህርት ቤት አካባቢ ከአሁን ከተቋማዊ ድክመት አንጻር ስትመለከች እንዲያውም ሱፓርት ተማሪዎችን ኢንክሉድ የማረጉ ነገር አለ። ግን አጠቃላይ ከተቋማዊ ድክመት ጋር የተያያዘ ነው። ይሄ የህግ የበላይነት፣ የተጠያቂነት፣ የግልጽነት፣ የጥልቅ ሐሳብ የተቋም ባለቤትነት አለመኖር ያመጣው ነው እንጂ ተማሪዎች ልክ ከ30 ምናምን አመታት ይሄ ጎልደን ወርድ ቅድም ያልሽው በነገር ላይ ከብዙ አመታት በፊት የተፈጠረ ቃል ይመስለኛል። እንግዲህ ጎልደን ወርድ ምንድነው? አሁን ድሮ ያው አንዳንድ መምህራን ያው እኛ ሀገር ከባህላችን ጋር ተያይዞ ትምህርት ቤት ማለት ሐሳብ በሐሳብ ነው ካስተማሪሽም ጋራ ምትነጋገሪው። ነገር ግን አስተማሪዎች አንዳንድ ፈላጭ ቆራጭ አይነት ነገር ይመሆንና ክፍል ውስጥ የሚናገሩት ነገር አለ። እና ልክ ፈት ስለ ፈተናው ሲያብራራላቸው ስለ ልጆች አመላለስ ሲናገረው I'm expecting my golden word ይሁን የራሴ የነገርኩን አልነገርኩኝ ይላሉ። ራስ አስተማሪዎች ራስ የራሴን ቃል አይደለም የተጠቀምከው አይነት ነገር። እና ያው ምልሽ ዘውየው አለው ቢባል ግን ያው after all golden world ሊኖር አይገባም። ግን ያው ሽምደዳ ነው ፈተናው ለማለት ነው ለማለት ነው። ያው ሌላ ግን ከዚሁ ጋር ተያይዞ ማለት ነው በአጠቃላይ አሁን ይሄ አዲስ የሚወጣ ያለው ፍኖተ ካርታ ምን ያህል እንደምታቀው አላውቅም። የትምህርት ፍኖተ ካርታ እነኝህን ነገሮች ሁሉ ያገናዘበ ነው። ምክንያቱም ዩኒቨርሲቲዎች እንደደንቡ በቀለም ሰው ፈትነው ማውጣት አይደለም ስራቸው፣ ስብዕና ነው የሚገነቡት። እና ፍኖተ ካርታው ይሄን የተመለከተ ነው። በተለይ ፍኖተ ካርታውን አንብቤዋለሁ። የኔ አጠቃላይ ሐሳብ ብሰጥ አገራችን የህግ የእቅድ ችግር አይደለም በአጠቃላይ ባይነኝ እኔ ባለፉት አመታት የተፈጠሩት እሱ ችግሩ እሱ አይደለም። የዶክመንት ችግር አይደለም እንደ ሀገር፣ የህግም ችግር አይደለም እንደ ሀገር ችግር ላይ የጣለን ችግራችን ያወጣነውን እቅድ ያለንን ህግ አለመተግበራችን ነው። አሁን ይሄም ፍኖተ ካርታ አስፈላጊ ነው እስማማለሁ። ነገር ግን በብዙ ሰው ዘንድ አሁን የተለየ ነገር እንደሚገኝ ተደርጎ መጠበቅ ያለበት አይመስለኝም። ምክንያቱም ይሄ ነገር በብዙ ነገር የብዙ ነገር ውጤት ነው። አሁን ፍኖተ ካርታው ወደ ውጤት ወደ ለውጥ የሚመጣው የብዙ ነገር ከጀርባው የብዙ ነገር ከጀርባው አለ። ከፍተኛ ኢኮኖሚ አቅም ይጠይቃል። አስተማሪ ደሞዝ፣ ቤተ መጻሕፍት፣ ላቦራቶሪ እነዚህ ሁሉ የያዘ ነገር ነው እንጂ ባለፉት አመታትም እኮ ስትመለከቹ እቅዱ በአብዛኛው በጣም ጥሩ እኮ ነው። ዝም ብለሽ ትመለከቹ ችግሩ
የተባለውን መደረግ አልቻለም እንጂ አሁን ሳይደረግም ደሞ ተጠያቂነት የሚል የለም አጥራት ሲት እሱ አው እሱ የግልጽነት በአብዛኛው ወደ ፕሮፖጋንዳ ነው የሚሄደው ይሄን ያህል ትምርታ ተማሪ ያስገብተን ምናምን ግን ውጤቱ ፍሬው ምንድነው በሚለው ላይ ውይይት የለም ትክክለኛ እንጂ አሁንም ቢሆን ፍኖተ ካርታ ከወጣ በኋላ ባጭር ጊዜ ውስጥ በቀላል ለውጥ ሊመጣ አይችልም ግን ዞሮ ዞሮ ከፍኖተ ካርታ በኋላ መንግስት ጽናቱ ካለው ብዙም ይለውጡ ነገሮች አሉ እና ፍኖተ ካርታው አጠቃላይ ያዋን ለውጦችን ከበፊቱ ያደረገው ነገር አለ በሰዎች ውስጥ በልጆች ስብእና ላይ የተለየ ትኩረት ከቀለም ውጪ ማለቴ ነው ለምንድን ነው እና ጥብቅ የምጠይቀው በተለይ የመጀመሪያ ዲግሪያችንን ስንሰራ ለመጀመሪያ ጊዜ ከቤት ወጥተን ዩኒቨርሲቲ ውስጥ ስንገባ ከተለያየ ማህበረሰብ ጋር ስንደበላለቅ ትልቁ ነገር የሚመስለኝ ውጤቱ ያቺ ቢኤው አይደለችም አሁን ሚዘን የምንወጣ የመጀመሪያ ዲግሪ ምንም ትርጉም የለው ባለምን በኢትዮጵያ ትልቁ ትርጉም እንደ ሰው ምን አድገ መውጣት ነው እንደ ሰው ማሰብ ይችላል መውጣት መጠየቅ ይችላል መውጣት ነው ለዚህ ትኩረት ይሰጥ አዎ እኔ ምናልባት እንዳልኩት አሁን ፍኖተ ካርታውን አንብቤዋለሁኝ ግን እንዳልኩሽ አሁን ወደዚህ ወደ ዝርዝር ጉዳይ ምናልባት መግባት አያስፈልጋ አይመስለኝም ለምን መሰለሽ አንደኛ ያለቀ ነገር ማለት ነው እንደገና ትልቁ ነገር ለኔ እቅድ አይደለም ኢትዮጵያ ውስጥ ቢካተትም በኋላ ላይ ዋናው አፈጻጸሙ ነው አፈጻጸሙ ነው ወሳኙ ለዛ ላፈጻጸም መንግስት ምን ያህል ትኩረት ይሰጣል ህብረተሰቡ ምን ያህል በዛ ዙሪያ ላይ ይሳተፋል ይሄ ነው እንጂ ያለፉት አመታት የትምርት ክሎች በራሳቸው በትክክል ቢተገበሩ ነው ሀገራችን ብዙ ይገፋት ነበር አው እሱ ነው ቶሎ ይባልና ከዛ ወደ ፖለቲካ ይከዳል ወደ ፕሮፖጋንዳ ይከዳል ወደ ሪፖርት ይከዳል እሱ ነው ከዚህ ከጭንቀቱ ጋር ተያይዞ አንዱ ከተማሪዎቹ ጋር ነሳውት ኩረጃ ነው መኮራረጅ እንደዚህ ትልቅ ችግር የሆነበት ምክንያት ምንድነው? እኛም ስናደግ ለምሳሌ ስንፈተን የሚኮርጁ ልጆች አሉ አይደል? ግን የመኮራረጅ ማስተዋቂያ ኖሮ አያውቅም እኔ ሳድግ። ለባካቸው አትኮርጁ ምናምን የሚል ማስተዋቂያ አላስታውስም። አዎ የእውነቴን ነው። ኦፍ ኮርስ በእኛ ጊዜ ኢንተርኔት የለም ግን ያን ያህል ካስተማሪ ቁጥጥር ውጪ ሆኖ አላስታውስም። ትልቅ ኢሹ ሆኗል አገራችን ውስጥ በጣም ምንድነው ይሄንን እየፈጠረ ያለው ብላችሁ ታምናላችሁ? ለምሳሌ አጼ ቴድሮስ መቼ ነው ራሱን ያጠፋው ብሎ ኤ ምናምን ብሎ ኤ ቢ ሲ ብሎ ሰው አንድ ነገር ካከበበ ቀላል ነው ቀጥሎ ያለው ሰው ለማክበብ። ግን አጼ ቴድሮስ ለምንድን ነው የሞተው አንድ ሙሉ ኤሴ ጻፉ ቢባል መቼስ ሁሉንም ኤሴ ማንም ኮርጆት እንትን አያልፍም አይደለ? በዛም የተነሳም ይሆን ይችላል በቃ ማልቲፕል ቾይስ በጣም አቅልሎታል። ምንም ብንዘበራርቀው ምን ብንለውም በቃ ሰው ኩረጃ አለ በጣም ይቀላል። ኩረጃ በጣም እንዲህ በስቷል ወይም ተንሰራፍቷል ሀገራችን ውስጥ ምናምን በየማስበው የትምህርት ሲስተሙ ይመስለኛል። የፈተናው ብቻ ሳይሆን የትምህርት ሲስተሙ እና ትምህርቱ ደግሞ አዲስ አበባ ውስጥ እንኳን ላለ ነው በበቂ ሁኔታ ፊድ እየተደረገ ነው ይላልስብም። ምክንያቱም ደግሞ ምንድነው ለምሳሌ በተለይ ያደግን በሄድን ቁጥር ፊዚክስ ኬሚስትሪ እንደዚህ አይነት ትምህርቶች ላይ ስንመጣ ምን በምንም ያ percent experiment ያደረግ ነው አይደለም ምንናልፈው። ስለዚህ ፈተናው ላይ ምንድነው የሚበዛው ቲዮሪ ነው የሚበዛው። ስለዚህ ነው አሁን ለምሳሌ አንድን ሪአክሽን በፍጹም ቪዥዋላይዝ ወይም ደግሞ ኢማጂን አድርጌ ፈተናው ላይ ማስቀመጥ አልችልም። ስለዚህ ምንድነው ማደርገው ሶዲየም ካርቦኔት ከተባለ NaCO3 የሚለውን ሸምድጄ መሄድ አለ። እኔ ራሴ ያለቀውም ስነሽ NaCO3 እሺ እያንዳንዱ ነገር መሸምደድ አለብኝ ማለት ነው። ምክንያቱም ያንን ነገር ወይ ምሰራው ነገር አይደለም ዝም ብዬ መጽሐፍ ላይ ማነበው ነገር ነው። ያሳፈራችኋል መኮረጃ? በእኛ ጊዜ አሁን እንትና እኮ ኮርጃው ነው ያለፉት ተብሎ ቢወራብሽ በቃ በአለም ላይ ማትፈልጊ ወሬ ነው። አሁን ያሳፍራል መኮረጅ? አሁን ወይስ እንደ አሪፍነት እንደ ብልጥነት? አሁን እኔ ባለውበት ትምህርት ቤት አሁን ለባዊ ያው መኮረጅ በጣም ያጸይፋል ማለት ነው። ግን ከዛ በፊት በተማርኩባቸው ትምህርት ቤቶች ግን ሳይ ምንም ማለት አይደለም በጣም የተለመደና እንደ መረዳዳትም አይነት ተደርጎ ስለሚቆጠር መኮረጅ እንደ መረዳዳት አው ላይክ እንደ መረዳዳት ነው። ባታስኮርጅም ብዙ መገለሎች ሊደርሱ ይችላሉ። ስለዚህ ማስኮርጅ በጣም እንደ ኮመን ነገር ነው የሚታየው። ለኩረጃ መጀመር ዋነኛ ምክንያቱም ትምህርት ሲስተሙ ላይ ያሉ ሰዎች ናቸው የመጀመሪያው ምክንያት እንዲኮራረጁ አንዳንድ ቦታዎች ላይ ኢምፕሩቭ ይደረጋል ማለት ሙሉ ለሙሉ የማይባልበት አካባቢም ቢሆን አንዳንድ ጊዜ የዚህ ትምህርት ቤት ተማሪዎች ይህን ያክል ቁጥር አሳለፍለው ማለት በዚህ አይነት ወይ የእርዷቸው የሚባል ይሄ ሪል ነው ምንም እንትን የሚባል ነገር አይደለም።
አሁን የገባነበት የሶሻል የሞራል ዳይለማ እና አሁን ያለው ሶሳይቲው አት ላርጅ ይሆነ ያለው ምንድነው ሳይሰራ መክበር የሚፈልግ ሶሳይቲ ያፈራን ነው ሳይለፋ የሆነ ፖይንት ላይ መግኘት የሚፈልግ ሶሳይቲ ያፈራን ነው እያንዳንዱ ሰው ብትጠይቀው አሁን በትክክለኛው መንገድ ሄዶ ሰክሰስፉል መሆን የሚፈልግ ሰው በጣም ትንሽ ነው ኩራጃም የዛ ውጤት ነው ለምሳሌ አንድ ሰው 10ኛ ክፍል ውጤት ቢኖር 9ኛ እና 10ኛ ክፍል ሁለቱን ማመት ሙሉ በደንብ እያነጋ እንቅልፉን አጥቶ ያነባል ሌላው ግን ያላነበው በመጨረሻው ፖይንት ላይ ከዛ ሰው የኩል ነው ማምጣት የሚፈልገው ይሄ ስናየው ራስ ሞራሊ ራስ አሁን ስታዩ ሞራሊ ምንም የማይሆን ነገር ነው አንቺ ስታስቡ የሰራ ነው ማግኘት ያለበታል ዓለም ለሰራ ነው የምትሰጠው ዓለም ስሩ ሰጣቸዋለሁ ነው የምትለው አይደለ ግን ይሆነ ያለው አሁን እየፈጠረን ያለው ነው ትውልድ የሚሰሩ ትንሾችን ይፈጥርልናል የሚፈጥሩ አሁን አንድ ትምህርት ቤት ላይ 3 4 አስኮራጅ ልጅ ካለ እንዳለ ያልፋል እና እየፈጠረን ያለው ነው ሶሳይቲ ብዙ ጊዜ በራሱ ጥሮት ግሮ የሆነ አገሩ ማሳደግ ራሱ ማሳደግ የሚፈልግ አይደለም ስለዚህ ባጭሩ አንድ ቦታ መدرس የመፈልግ አስኮራጅ ማለት አስኮራጁም እንደ ዕውቅና እንደ ማግኔት ነው የሚባለው አማስኮራጅሽ ራሱ ከዚህ ልጅ ነው እኮ የሰራውት ማለት በቃ ሶሻሊ አክሰፕትድ የሆነ ነገር ተቀባይነት ያገኛል እኔም ደግሞ እንትን ላለሁ ይሄ ፌመስ የመሆን እከሌኩ አስኮራጆኝ ነው ኮራጁም ደግሞ ምንም በቃ ኖርማል መኮራጅ በቃ ቀለል ያለ ነገር አድርጎ ነው የሚያስበውና ያጠነውም እኮ እንትን ያጣል ያጠናበት ምክንያት አንዳንዴ ዋይ ለምንድን ነው ማነበው ብዬ እና ራሴን ብዙ ጊዜ ኩዌሽን ያደርኩበት ጊዜ አለ እንዴዚህ ሙዚቃ አርት እንዲሄ አምሮችን በደንብ የሚያዳብሩ የሚያፍታቱ ስፖርቶች ላይ አሁን እንደውም አሁን እንዲ ከተማ ውስጥ ይሻላል እንጂ ራሱ አይቲው ላይ ብዙ አይሰራበት አይቲ ብዙ ጊዜ በጣም እንግዲህ አሁን በመድር ላይ ከመናየው ነገር ሁሉ አይቲ ነው በጣም አፕዴት እየተደረገ የሚሄደው ነገር ማለት ነው ግን እኛ ሀገር ላይ ኤምፋሲስ ምን ሰጣቸው ነገሮች በጣም ያስቃሉ ታሪክ አሁን ለምሳሌ ስናይ አንድ ሂስትሪ የሚል መጽሐፍ አለ ከ9 እስከ 10 ነው መማረው ሁለቱንም ከዛ በቃ የኔ የታሪክ ዕውቀቴ እዛ ጋር አበቃ ማለት ነው ግን ለምሳሌ አሁን ሙዚኩ ላይ ብንሄድ ያሬድን እናገኘዋለን እንትን ላይ ብንሄድ አርቱ ላይ ብንሄድ አፈወርቅ ተክሌን እናያለን ስለዚህ አትሊስት የራሳችን ምሳሌ የሚሆኑን ሰዎች ሰው የተወሰነ ጊዜ ላይ ሲደርስ ምርጫ ቢኖር ምርጫ መኖር አለበት አዎ ሎስኩልስ ገብቼ ያየዋቸው አስተማሪዎች በአብዛኛው ነገ አብረን ባለሙያ እንሆናለን ነገ አብረን እንሰራለን በሚል መንፈስ ነው ሊቀርቡን የሞከሩት ኤክሴፕሽናሊ ግን አንዳንድ አስተማሪዎች እንዴት አድርገን ተማሪውን እንሸውደው እሚል የፈተና ያቃል ይሄ ሰውዬ ያቃል ወይንስ አያቃል ያስተማርኩት ገብቶታል ወይስ አልገባውም ከሚለው ነገር ወጥቶ እንዴት አድርገን ተማሪውን እንሸውደዋለን እሚል በጣም ኤክስፕሊሲትሊ ፈተናው ላይ በሚታይ መልኩ ለመሸወድ የሚደረግ ነገር አለና በጣም በጣም ግራ ስለሚያጋባኝ ነው ኩረጃም አንዱ ከሚያሳፍረኝ ነገር ነው የሚያሳፍረኝ ምንድነው ቀድም እንዳልኩ በብሔራዊ ደረጃ ማለት ነው በብሔራዊ ደረጃ አትኮርጁ ሚል ማስተቀን ሰራለን ገባብ በሊ ኩረጃ ትልቅ ነገር ሆኖ አገር ይቆማል ቴክስት ይቆማል ኢንተርኔት ይቆማል ሁሉ ነገር ይቆማል ኩረጃ እንደሚያሳፍር ነገር ሳይሆን እንደመረዳዳት ነው አስኮራጅ ልጆች ፌመስ ናቸው ፖፑላር ናቸው ሰው ራሱን ዳመለካከት የሚያሳፍር ነገር አይደለም ብለው ነው አንዱ ያነሱት ይሄ ደግሞ የማህበረሰባችን ነጸብራቅ ነው አይነት ነገር ነው ያነሱልኝ ሌላ ደግሞ ያነሱልኝ አንዳንድ ትምህርት ቤቶች እንደውም ስትኮርጂ አይተው እንዳላየ ይሆናሉ ምክንያቱም ይሄ ትምህርት ቤት ይሄን ያህል አሳለፈ ያ ትምህርት ቤት ያን ያህል አሳለፈ የሚል ነገር አለና ኩረጃው በእኛ የታጠረ አይደለም አይነት ነገር ነው አዎ አዎ ይሄ ኩረጃውን በትክክል እንዳልሽው ትልቅ አገራዊ ችግር ሆኗል አሁን ሰዓት ኩረጃው እንደተባለው አንዱ ያመለካከት ነገር ነው ከባህል ጋር የተያያዘ ከስነ ልቦና ለበለው መስል ጋር የተያያዘ ማስኮረጅ መርዳት ነው ኢትዮጵያ ውስጥ ደግሞ ያው ታቂያለሽ መርዳት መረዳዳት ትልቅ የህብረተሰቡ እሴት ነው አሁን ያ የተሳሳተ ነገር እዛ ውስጥ ገብቷል ነገር ግን ይሄ ነገር ያው እንዴት ነው መለወጥ ያለበት የሚለው መሰረታዊ ነገር ይመስለኛል የመኮራረጅ በየጊዜው መጨመር ነገር ያለ ይመስለኛል ያው ከተማሪው ቁጥር ጋር ተያይዞ ይመስለኛል ልክ ነው ይሄኛው ነገር መቀየር አለበት እንዴት ነው የሚቀየረው አሁን መንግስት ምናልባት በፍላጎቱን ሲገልጽ ይታያል አሁን ሰሞኑን ቴክስት ሜሴጅ የተዘጋው ምናልባት የካለው ችግር አቋያ ነው አሁን
ተገቢ ነው በያስባለሁ ግናቱም በቴክስት ሜሴጅ መላላክ አስተማሪው እንዲገለብጡ ይፈቅዳል አንዳንዴው አስተማሪው እንደውም ሰርቶ ራሱ ይልካል የሚባል ነገር ሁሉ ይሰማል ከየት ነው የመጣው እሱ ብዙ ልጅ አለፈ እንዲባል አዎ ፖለቲካ ነው እሱ አይ ይሄ ፖለቲካ አይመስልም በተወሰነ ደረጃ አለበት ፖለቲካ ፖለቲካው ግን አገራዊ ሳይሆን አካባቢያዊ አካባቢያዊ ማለት በአካባቢው ያለ የቀበሌ የወረዳ የምናምን አስተዳደር ይሄን ያህል ተማሪ ያለፈ ሲባል ለሱ እንደሰክሰስ አው ዩኒቨርሲቲ ያስገባ ምናምን ይለው ነገር ለሱ ትልቅ በፖለቲካም በህብረተሰቡም ተቀባይነት ለጊዜው የሚያመጣለት ነው ሌላው ደግሞ ወደ ግል ትምህርት ቤቶች አካባቢ በመጣበት ሰዓት የገቢ ምንጭ ነው የገቢ ይሄን ያህል ተማሪ አሳለፈ 100% ያለፉ ምናምን ሲባል ህብረተሰቡ ደግሞ ለዛ ትምህርት ቤት ምን ይፈልጋል ገቢ ያመጣል ዋጋ ይጨምራል እንደዚህ የገቢ ምንጭ ይሆናል ማለት ነው እና መንግስት በዚህ ዙሪያ ላይ እንግዲህ መንግስት ምለው ያው ሁሉም መንግስት ብቻ አይደለም ለአንድ ሀገር ስኬትም ሆነ ውድቀት ሐላፊው እኔ ምናልባት ከዚህ ጋር የተያያዘ አሁን መንግስት በጣም እንግዲህ ኩረጃ በአንድ በኩል ሁለት መፍትሄዎች አሉት አንደኛው ይሄ ያው ቅጣት ማለት ነው ሌላኛው ደግሞ የሰውን አስተሳሰብ ዘንዳ ስራ መስራት ምናልባት አሁን ይሄ ፕሮግራም በተወሰነ ደረጃ ከዛ ጋር ይያዛል ይሄ የትምርት ያስተሳሰብ ለውጥ ማምጣት ማለት ነው በተማሪው ግን ቶሎ ፈጣን ርምጃ ማለት አሁን ልክ መንግስት እንደወሰዳቸው አይነት ነገሮች አሁን አስተዳደራዊ ይሄ ህጋዊ አይነት ርምጃዎች አሁን በፊት የነበረው ምናልባት የመንግስትን ፖሊሲ የነበረ ይመስለኛል ነገሮችን በአስተሳሰብ መቀየር ስርቆትን በአስተሳሰብ መቀየር እንጂ ባስተዳደራዊ መንገድ መቀየር በይፋም ይነገረው ነው እምናገረው ከጀርባው ምን አለ እሱ እሱ ሌላ ጉዳይ ነው እና ያ ይባል ነበር ያ ያስከፈለን ዋጋ አለ በርግጥ በፊትም በነገርሽ ላይ የተቆራረጁ ትምርት ቤቶች በተለይ በሙሉ ትምርት ቤት ተቆራረጀው ሲገኙ እንዳለ የትምርት ቤት ተማሪዎች ወደ ዩኒቨርሲቲ ያልገቡባቸው ትምርት ቤቶች እንዳሉ አቃለሁ በተለይ ነው ካደኩበት አካባቢ በተወሰነ ርቀት አካባቢ ማቀዋል ማውቃቸው ትምርት ቤቶች ነበሩ በየአመቱ እንደዚህ አይነት ቅጣት ይካሄድ ነበር ግን ያም ቅጣት ያው እንዳልኩሽ አገራዊና ተቋማዊ ባለመሆኑ ችግሩን ብዙ ማልቀረፈው ግን ምንድነው አሁን ከማስባቸው ነገሮች አንዱ ፈታኞች መንግስት በትክክል በዛ ውስጥ ሆኖ ከተገኘ መኮራረጅ ማወቅ ይቻላል የየትኛው ትምህርት ቤት ምን ያህል ኮረጀ ተማሪው የየትኛው ተማሪ ነው ኮረጀ እንዲያ ነገሮች ማወቅ ይቻላል ፈታኙም እንደገና ተጠያቂ የሚሆንበት መንገድ ጥሩ የፈተነና ጥሩ ያልፈተነ ተማሪ ከራሱ ከፈተና ውጤቱ ማወቅ ይቻላል ምናልባት ቀላልና ግልጽ አሁን እንደ መፍቴ ያሰውክ ያለሁት አሁን ከመኮራረጅ ጋር የተያዘ ካሜራ አይሲ ኮች አቋያም በታየው ኢንተርኔት ዘግተን አገር ከመታጣው ገንዘብ አቋያ ስታየው አይ ያለ ተማሪዎች ቅድሚያ ትነግሪያለሽ ኮራሬጅ እንደዚህ ነው ተቀረጻላችሁ በራሳችሁ መተማመን በራሳ ያኔ ተማሪ እንደሚቀረጹ ሲያቅ ምክንያቱም በኋላ ዛ አስተማሪው አይደለም ውሳኔውን የሚሰጠው በኋላ ያ ካሜራ ይታያል ያማን ኮረጀ ማን አልኮረጀ እንዲህ አይነት ነገሮች ብዙ ነገር ያስቀራል አስተዳደራዊ ማለት አስተዳደራዊ ለጊዜው ነው አሁን ቶሎ ፈጣን ርምጃ ምለው ባጭር ጊዜ ውስጥ ለውጥ ሊያመጣ የሚችል ፈጣን ነው ያስተሳሰብ ለውጥ አመታት ይፈልጃል ያው እንደምታቂው መኮራረጅ ነውር ነው የሚለውን አስተሳሰብ ህዝቡም ወስዶት ተማሪውም እስኪወስደው ድረስ ረጅም አመታት ይፈጃል ምናልባት ባስሮች ሁለቱን ማስከዳል ሁለቱን ማስከድ ግን የግድ ነው ትምርቱማ ይው አሁን ልካንቺ እንደምታረጊው ሌሎችም ተቋማት አሁን በየዘርፉ ሁሉም እንቅስቃሴ ካደረገ አብሮ መንግስትም ህጋዊና አስተዳደራዊ እርምጃዎችን ከወሰደ በሚያስከሩጅ አስተማሪዎችም እንደገና ፈተናም ሰርተው ብዙ ነው ችግሩ በእነሱ አንድ ላይ ካስከደ ለውጥ ምናልባት ባጭር ጊዜ ማምጣት ይችላል ሌላ ግን ከነሱ በዚህ በኩረጃ ላይ የተማርኩት ምንድነው? እያንዳንዳችን ሁላችን አስተዋጽኦ አለን። መንግስት ብቻ ተማሪ ትብርት ቤት ብቻ ሳይሆን ማለት ነው። ምክንያቱም የፈጠርነው ማህበረሰብ የተማምጪው ዱቄቱን ፍጪው ነው አይደል? አንድ ሰው ዋናው ይዞ መገኘት ማለት ደግሞ ገንዘብ ብቻ አይደለም። ስልጣንም ይሁን ምንም ነገር ይሁን በልፋቱ የሚያድግ ሰው ወይ ደግሞ በውቀቱ የሚያድግ ሰው የምናይበት ማህበረሰብ ውስጥ እያደጉ አይደለም እነኚህ ልጆች አይደል ስለዚህ እነሱ ለብቻቸው ብቻ ዛጋ ያንን እንዳረጉ መጠበቅ ትንሽ ይከብዳል አዎ አዎ ለከነ እንዳልኩሽ አሁን ማህበራዊ ሀገራዊ ለውጦች አካባቢ አሁን ያንድ
ተቋም ለውጥ ብቻ አይደለም አጠቃላይ ሁሉ አቀፍ ነው ማህበራዊ ፖለቲካዊ ኢኮኖሚያዊ ባህላዊ ምናም የብዙ ነገር ውጤት ነው ምንድነው አሁን ያነሳሁት ቀድም በትምርቱ ዘርፍ ላይ ከሚሰሩ ስራዎች ማለቴ ነው እንጂ አሁን ያ የተባለው አሁን መሰለሽ ደካማ ተማሪ ይመረቃል ደካማ ተማሪ ቢሮ ሰራተኛ ወይ ቢሮ ኃላፊ ይሆናል ልክ ያ ይሄ ምን ሰርክል ነው ይባለው በእንግሊዘኛ ሲሰርክል አማርኛ ምን እንደሆነ አላውቀው እሱ ነገር እየተፈጠረ ነው ያለው ሌላው ያው መቼም እንግዲህ ያው ዙም እሱ ስለማይመለከትና ሰፊ ጉዳይ ስለሆነ እዛ ማውራት አስፈልጊ አይደለም እንጂ ፖለቲካዊ ችግር ካለ ማህበራዊና ኢኮኖሚያዊ ችግር መኖሩ የታወቀ ግልጽ ነው አዎ ምክንያቱም ፖለቲካዊ ችግር ኖረ ማለት አቅም የሌለው ሰው ዋው ትክክለኛ ያልሆነው ቦታ ይዛል ማለት ነው ያ ሲሆን የሆነ ሲሄድ ደግሞ ያ የፖለቲካውን የተጫነ ይሄዳል የተጫነ ይሄዳል ስለዚህ የመንግስትና በተለይ እነዚህ አቅም ያላቸው ተቋማትና ግለሰቦች ቁርጠኝነት ካለ ለውጥ ማምጣት ይችላል አዎ ደምደ አዎ አንዱ ሌላው ምን አሁን ወደ ማህበረሰቡ ስንሄድ ማለት ነው ምን ሳስብ ነበር ልጆቹንም ሳናገር በአጠቃላይም በፈተና ዙሪያ ያለውን ጭንቀት ሳይ ማለት ነው እንደዚህ ተጨንቆ የተማረ ወደቅ ተብሎ ገባህ በበላይ አዎ አዎ እንዳልወድቅ ብሎ የፈራ ያልጠየቀ ሰው ነው በየመንግስት መስሪያ ቤቱ እንግዲህ ምናገኘው ማለት ነው እና በየቦታው ሄደን አሁን ኢትዮጵያስ ጉዳይ ለመፈጸም የመጀመሪያ እንትን ፈተና ነው አይደል አዎ አዎ መልሰው እነኚህ ተማሪዎች እኛኑ ነው የሚፈትኑን እና ከእንደዚህ የተጨናነቁ ሆነው ስለሚወጡ ነው ወይ ብዬ ሁሉ አሰብኩኝ ምንድነው ገባ ዝም ብሎ ሲምፕል ነገር መታወቂያ ልታወጣን ብትሄድ ምንም ነገር ልታረግን ብትሄድ የመጀመሪያ በየመስሪያ ቤቱ ምን ነው ምንድነው መጨናነቅ ነው አይደል በተራቸው እነሱ የማህበረሰቡ ፈታኝ ሆኖ ቁጭ ይላሉ ልክ ነው አሁን ጥሩ ፈተና አሁን ከትምህርት ፈተና ወደ ማህበረሰቡ ስላለ ፈተና ያመጥ በየቦታው ፈተና ይሆናል አሁን ለምሳሌ አንድ ጉዳይ ማስፈጸም ፈተና ሊሆን ብቻ ይገባል አዎ ግን ነው አንቺ ህግን ማሟላትሽ ነው የሚፈልገው ለዛም ይፈስፈሉ ከዛ ሄደሽ ያው ግዴታ በቃ ያ ነው የሚፈልገው ነገር ግን አሁን ውጤቱን አታውቂው አንቺ ማንኛውም ምክንያቱም ያ ውጤት የሚወሰነው ያንቺ ጥያቄ መልሱ የሚወሰነው በዛ ቢሮ ባለው ግለሰብ አስተያየት ያ ቢሮ ያለው ግለሰብ ደግሞ ይሄ የዛሬው ተማሪ ይሄ ያ ቢሮ ያለው ግለሰብ ያለው ማለት ነው ያ ቢሮ ያለው ግለሰብ ደግሞ አንደኛ ወይ አያውቀውም ስለሚሰራው ስራ ስለሚሰራው ስራ አያውቀውም ስለተጠየቀው ጥያቄ ሌላው ግን ለምሳሌ የተጠያቂነት አሁን ተጠያቂነት የገበላይነት መከባበር ምንልሽ ነገሮች ከበርግት ትምርት ቤት ብቻ አይደለም ዋናው ነገር በተሰብም ሁሉም ነገር ይመለከቷል ይሄን ተደርጎ ይሄን ቢማር አንደኛ ከትምርት ቤት አቋያ ማለት ነው ይሄን አስተሳሰብ ያው ምናልባት ተማሪ ሆነን ምናቀው ለከትምርት ቤት እንደወጣን አገር ዓለም የመለወጥ ወኔ ነው ይዘን እንወጣው በኋላ ግን ዛ ስንገባም ያጋጥመን ነገር ያው የነበረው ባህል ውስጥ ነው የምትገቢው በኋላ አሁን ምንድነው ከዛ ለክ ተማሪው ይሄን ወኔ ይዞ ሲሄድ ጨርሶ ማለት ነው ወደ ስራ ሲገባ እዛ ያለው ስራ ደግሞ ለዚህ አዲስ አስተሳሰብ ክፍት መሆን አለበት እዛ ያለው አሰራር ተጠያቂነት ግልጽነት እንዲህ አይነት ነገር አሁን እኮ በጽሁፍ ላይ እኮ በጣም እኮ በየቢሮው እኮ ታያልሽ እኮ እነዚህ ምናምን በጣም ነው የሚያናድደኝ እነሱን እኮ በጣም ያናድዱሽ በጣም ያናድዱኛል ተጠያቂነት ግልጽነት አንዳቸውም አይታዩም ብቻ አይደለም ሰራተኛ አቃቸውማ ዝም ብሎ ባጠገባቸው ነው በቃና ይሄ ቢሆን እንዳልኩሽ ምናልባት ፖለቲካዊ ባህሉ ነገር አይኖርም ለማለት አይደለም ለዛም እኮ ነው በነገርሽ ላይ በአሁኑ ሰዓት ይሄን ያህል ሚሊየን ህዝብ 3 ቢሊየን ኤክስፖርት ማድረግ ያልቻልን 100 ሚሊየን ህዝብ ይዘን 3 ቢሊየን ዶላር ኤክስፖርት ማድረግ አለመቻል በጣም አሳፋሪነት ነው ምክንያቱም የሀገሪቱ አንድ ሶስተኛ ተማሪ ያስተማርሽ ይሄን ያህል ዩኒቨርሲቲ ምናምን ኖሮሽ ይሄን ያህል የቴክኒክ ትምህርት ቤት ተቋማት ኖሮሽ ኤክስፖርት አለማጭ ሌላው እኮ አለም ተስቲው ይሄ የጥራቱ እኮ ነው ማሳያው ነው የሰውን ጥራት ነው እኮ እንትመለስ ስለ ጥራት ካወራን አንዳንድ ጊዜ ምን በያስባለው የኤሊት ትምህርት ቤቶች መኖር የለባቸውም ወይ? ብዙ ጊዜ ሰው የኤሊት ትምህርት ቤት ሲባል የሀብታም ትምህርት ቤት ይመስላል። እኔ ግን ለኔ ግን የኤሊት ትምህርት ቤት የኤሊት አስተሳሰብ ያ ማለት the best the brightest የተሻሉት አንደኛ የሆኑት ልጆች የሚገቡበት ትምህርት ቤት ማለት ነው እንጂ ገንዘብ ማለት አይደለም። በታሪካችን ደግሞ ነበር ዊንጌት ነበር ከየቦታው ግን የተሻሉ የሚባሉ ተማሪዎች የሚመጡበት ትምህርት ቤት ነበር ተፈሪ እና ተፈሪ መኮንን እንደ ሃይ ስኩል ነበሩ ቃስም የሚባል ኮተቤ ነበር ይሄ በደርግ ጊዜ ነው የጠፋው ምክንያቱም በደርግ ጊዜ ሁሉ ነገር እኩል ነው ነገር ነው ገባ አባባሌ ግን ትምህርት ቤቱ ይኖር ሁሉ ሰው ይግባ
ግን የተሻለ አውትስታንዲንግ የሆኑ ደሞ አሳሰብ ያላቸው ልጆች የሚገቡበት የኤሊት ዩኒቨርሲቲስ መኖር የለባቸው አዎ ትንሽ ይሄ ከባድ ጥያቄ ይመስለኛል አዎ ምክንያቱም ምን መሰለሽ ከሀገሪቱ ፍልስፍና ጋራ ከሀገሪቱ አስተሳሰብ ጋራ የሚሄድ ይመስለኛል ያው በፊት ይሄ ከካፒታሊዝም ወደ ሶሻሊዝም ሲመጣ የመጣ ነገር ነው አሁንም ይሄ መንግስት ትንሽ ፈራተባ ያለ ተወሰነ ደረጃ የመውሰድ ያለ መውሰድ ነገር ይታይበት ነበር እና በራሱ ከፍልስፍና ጋር የተያዘ ነው የፖለቲካ ፍልስፍና ጋር የተያዘ ነው ነገር ግን ተቃሚነቱ ክርክር አይኖረውም ምንም ጥያቄ የለውም ነገር ግን አጠቃላይ አገራዊ የሆነው ነገር በትክክል በአሁኑ ሰዓት ያለ ማለት ምናልባት ዝግጅቱ ያለኝ አይመስለኝም ነገር ግን አንድ እምለው ዞሮ ዞሮ አሁንም የመንግስት ጽናት ካለ ሪል በሄ ባህሪ ለውጥ የባህል ለውጥ የትበት ትምርቱን ሪል የድገት መለኪያ ለማድረግ ከተሰ መንግስት ብቻ አይደለም ህብረተሰቡ ይመለከታቸው ማንም አቅም ያላቸው ተቋማት አካባቢ ካለ በዚሁ በራሱ በነበረው እንኳን بنሄድ ብዙ ለውጥ ማምጣት እንችላለን በየ ነው ማስበው ምክንያቱም አሁን በየ ተቋማት አካባቢ አሁን አዲስ አበባ ዩኒቨርሲቲ ምትወስጂ በተወሰነ ደረጃ አንቺ ያልሽውን አሁን የመንግስት እንደዛ አይነት ነገር አለኮ አሁን ይሄ የኤሊት ተቋም የማረግ አይነት ነገር በቀጣ ኤሊት ሚለውን ባይወክንም ይሄ ሴንተር ኦፍ ኤክሰለንስ አይነት በአገሪቱ ያለው ከፍተኛ ተመርተ ተቋማት ነበር ማስበው ለምሳሌ በ አም ጎበዝ ከሆን ካርቨርድ ዩኒቨርሲቲ ትሄዳለ የል ትሄዳለ ኮሎምቢያ ትሄዳለ ወይ በጣ ግን ጎበዝ ብቻ ከሆንክ ደግሞ ሰነፍ ነህ ማለት አይደል ጎበዝ ነህ ብቻ ከሆንክ ደግሞ አንድ የስቴት ዩኒቨርሲቲ ትሄዳለ እንደዛ አይነት ማለት ነው እንጂ ይሄ በየባለው ዩኒቨርሲቲ ላይ እንደ ድሪቶ ገባ በበለ የልህቀት ማዕከል ይያልክ በየቦታው መክፈት እኔ እሱ ኪሳራ ነው ይሄ ነው ማለት ልክ ነው ምልሽ አሁን አንቺ ባልሽው መንገድ በደንብ በህጋዊና ተቋማዊ ሆኖ መቅረቡን ባይሆንም አሁን በተወሰነ ደረጃ በተግባር እየታየ ያለ ነገር አለ አሁን ለምሳሌ በጤናው አካባቢ አዲስ አበባ ዩኒቨርሲቲ ጎንደር ጅማ እርግጠኛ እነዚህ ተቋማት በተለይ ምርጦቹ የሚሄዱበት ነው ተብሎ የሚሄዱበት ነው ይሄ በመንግስት ደረጃ ሳይሆን በተማሪው የሚያረጋቸው ማለት ነው ተማሪዎች የሚመርጡት ለምንድነው ምርጥ ተቋማት ስለሆኑ አስተማሪዎች ተቋማት ምርጥ ነው የሚሄዱም ተማሪዎች አይ እንደዛ ነው የሚደረገው አሁን ከፍተኛ ነጥብ ካለው ይጠበቅለታል አሁን ከፍተኛ ነጥብ ካለው እና እንደሱ ነው እንዳልሽው አሁን ይሄ በደንብ ተቋማዊ ህግ ወጥቶለት በደንብ በጀት ተደርጎለት በአገር ደረጃ መቋቋም አለባቸው የሚለው ምናልባት ይሄ መታሰብና በደንብ አው ሊታሰብበት ይገባል ብዬ ገምታለሁ ምናልባት በሌላ መድረክ እዚህ አሁን አወራለሁ ብዬ ገምታለሁ ዶክተር ታምሪ አመሰግናለሁ